ኢትዮጵያ ስጥልን እንደ ውድ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፈው የየካቲት አርብ 8 2016 ዜና ላፍታ የመረጃ ሰዓታችን ተጀምረዋል። ኢትዮጵያና ኤርትራ ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ራሳቸውን እጩ አድርገው ካቀረቡት ውድድር ራሳቸውን ማግለላቸውን እንዲሁም ለእስራኤል የጦር መሳሪያ አቅርቦት የሚያደርጉ ሀገራት ድጋፋቸውን እንዲያቆሙ መነገሩን ጨምሮ ሌሎች አዳዲስ ጉዳዮችን ይዘናል ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ አብራችሁ ቆዩ ወደ ቀዳሚው መረጃ ስናልፍ ኢትዮጵያና ኤርትራ ከአፍሪካ ህብረት የሰላም ጸጥታ ምክር ቤት አባላነት ራሳቸውን እጩ አድርገው ካቀረቡበት ውድድር ራሳቸውን አገለሉ ኢትዮጵያና ኤርትራ ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ራሳቸውን እጩ አድርገው ካቀረቡበት ውድድር ትናንት ራሳቸውን ማግለላቸው ተገልጿል ሁለቱ ከውድድሩ መውጣታቸውን ተከትሎ ታንዛንያ በድጋሚ ለአባልነት ተመርጣለች የህብረት ውጭ ጉዳይ ሚኒስቴሮች ለሁለት አመታት የምክር ቤቱን አባላት ከምስራቅ አፍሪካ ቀጠና በስምምነት መምረጥ የሚችሉ ሁለት ሀገራት ብቻ ነበሩ በዚሁ መሰረት ኡጋንዳ ሌላኛዋ አባል ሀገር ሆና ተመርጣለች አስሩ አዳዲስ የሰላምና ጸጥታ ምክር ቤት አባላት መካከል ግብፅ አንጎላ ዴሞክራቲክ ኮንጎ ሪፐብሊክም ይገኙበታል የሶማሊያ ፕሬዚዳንት ሀሰን ሙሐመድ በአዲስ አበባ በሚካሄደው 3ሰባተኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እንደሚሳተፉ ማስታውቀዋል አንጋፋው የኬንያ ተቃዋሚ መሪና የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ በበኩላቸው ሙሳፋኪን በመተካት ለአፍሪካ ህብረት ኮሚሽን ሊቀመንበርነት እንደሚወዳደሩ ዛሬ ይፋ አድርገዋል ኦዲንጋ ቀደም ሲል ለአራት አመታት የአፍሪካ ህብረት የመሰረተ ልማት ከፍተኛ ተወካይ ሆነው ማገልገላቸውም ይታወቃል የሶማሌ ፓርላማ አባልና የቀድሞ ውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስቴር ፈውዚያ አደም ከጥቂት ሳምንት በፊት የህብረቱ ኮሚሽን ሊቀመን በራሳቸውን እጩ አድርገው ማቅረባቸውም ይታወሳል የሙሳፋኪ የስልጣን ዘመን በተያዘው የፈረንጆቹ አመት ማብቂያ ይጠናቀቃል ለ37 ተኛው የአፍሪካ ህብረት መደበኛ መሪዎች ጉባኤ ላይ ለመሳተፍ የተለያዩ ሀገራትና መሪዎች አዲስ አበባም ይገኛሉ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ራሚዝ አላክባሮክ ባሮክ ለሚ ኢንዱስትሪ ፓርኮችን አጠቃላይ የስራ እንቅስቃሴ ና በፓርኩ የሚገኙ ሱፍሌና ጄጄ ኩባንያዎችን የምርት ሂደት ተዘዋሮ ተመልክተዋል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ የኮርፖሬሽኑን አጠቃላይ የስራ እንቅስቃሴዎች በተለይም በስራ እድል ፈጠራ በአካባቢ ጥበቃ በገበያ ትስስር ና ላይ ያተኮረ ገለጻ ለረዳት ዋና ጸሐፊው ገለጻ አድርገዋል ረዳት ዋና ጸሐፊው በበኩላቸው ኮርፖሬሽኑ በተለይም ለሀገር በቀል ኩባንያዎችና ባለሀብቶች የሰጠውን ትኩረት አድንቀዋል ሲል የኮርፖሬሽኑ የማርኬቲንግ ብዝነስና ኢንቨስትመንት ዘርፍ ምክትል ዋና ስራ አስፈጻሚ ዘመን ነግረውኛል ሲል ሸገር ዘግቧል ለአርሶ አዳሮች የገበያ ትስር ለወጣቶችና ሴቶች ደግሞ የስራ እድል በመፍጠር በኩል የተሰራ ስራ ጥሩ እንደሆነ መናገራቸውንም ከአቶ ዘመን መናገራቸውን ዘገባው ጠቅሷል የተባበሩ መንግስታት ድርጅት ከኢንዱስትሪ ፓርኮች ልማት ፖሬሽን ጋር በቅርበት የመስራት ፍላጎት አለው ሲል ረዳት ዋና ጸሐፊ ራሚዝ መናገራቸው ተገልጿል በተጨማሪም ረዳት ዋና ጸሐፊው በኢትዮጵያ የሚገኙ የኢንዱስትሪ ፓርኮችን ለመደገፍ ፍላጎት አለ ማለታቸውንም ዘገባው አመላክቷል በኢትዮጵያ የሚገኙ የኢንዱስትሪ ፓርኮች ለውጭ ሀገር በተለይም ለአውሮፓ እስያ አሜሪካ ሀገራት የተለያዩ አልባሳትን ጨምሮ በርካታ ምርቶችን የሚያቀርቡ መሆናቸው ይነሳል በርካታ የአውሮፓ የአሜሪካ የህንድ የታይላንድ እንዲሁም የመካከለኛ ምስራቅ ባለሀብቶች ና ድርጅቶች በኢትዮጵያ የተለያዩ ክፍሎች ባሉ ኢንዱስትሪ ፓርኮች መዋለነያቸውን እያፈሰሱ ሲሆን ምርቶቻቸውንም በዋናነት ለውጭ ገበያ እንደሚያቀርቡ መረጃዎች ይጠቁማሉ ስንቄ ባንክ ትናንት የኢትዮጵያ ካፒታል ገበያን በኢንቨስተርነት እንደተቀላቀል አስታወቀ የግል ባንክ የሆነው ስንቄ ባንክ ትናንት የኢትዮጵያ ካፒታል ገበያን በኢንቨስተርነት እንደተቀላቀለ አስታውቋል በተጨማሪ መንግስታዊው ንግድ ባንክ ና የግል ባንክ የሆነው ዘመን ባንክ የኢትዮጵያ ካፒታል ገበያ የባለቤትነት ድርሻ ለመግዛት ቀደም ሲል ፍላጎታቸውን ገልጸዋል ለብረተሰቡ አማራጭ የቁጠባ መንገዶችን በማቅረብ ሰፋፊ ኢንቨስትመንቶችን በመፍጠር ጥራት ላለው የፋይናንስ ኦዲት ሪፖርት ለስቶክ ገበያ እንዲሁም ፍትሐዊና ተመጣጣኝ ለሆነ የሀብት ክፍፍል ስርዓት ከፍተኛ አስተዋጽኦ እንደሚያደርግ የሚጠበቀው የካፒታል ገበያ በተያዘው አመት ለማስጀመር የተለያዩ እንቅስቃሴዎች እየተደረጉ መሆኑን የኢትዮጵያ የካፒታል ገበያ ባለስልጣን አስታውቋል በውጭ ፋይናንስ የሚኖር ጥገኝነትን እንደሚቀንስ የሚታመንለት ገበያ በኢትዮጵያ ስራውን ሲጀምር በርካታ ጠቀሜታዎች እንደሚኖሩትም ይነሳል በተጨማሪም የሀገሪቱን የፋይናንስ ሚዛን በማስተካከል ለማክሮ ኢኮኖሚ መረጋጋት ከፍተኛ አስተዋጽኦ እንደሚኖርም ይታምንበታል ካፒታል ገበያዎች ከባንክ ቤቶች ውጭ ተጨማሪ የገንዘብ ዝውውር የሚካሄድባቸው ገበያ ሲሆኑ በቀላሉ ብራቸውን ይዘው የሚገኙና ብራቸው ስራ ላይ በዋሉ አካላት መካከል አገናኝ ሆኖ የሚሰራ ዘመናዊ ድልድይ አይነት ስራ ሲሆን በዚህ ገበያ ሰዎች ኩባንያዎች ና መንግስት ይሳተፋሉ የካፒታል ገበያ በአብዛኛው የስቶክና የቦንድ ገበያ ያቀፈ ሲሆን በተጨማሪም የውጭ ምንዛሬ መገበያ ስርዓትንም ይይዛል የኢትዮጵያ የካፒታል ገበያ ባለስልጣን በቀጣይ ዓመት በይፋ ስራ ይጀምራል ተብሎም ይጠብቃል ለእስራኤል ጦር የመሳሪያ አቅርቦት የሚያቀርቡ ሀገራት ድጋፋቸውን እያቆሙ መሆናቸው ተገለጸ ለእስራኤል የጦር መሳሪያ ሽያጭ የሚያቀርቡ ሀገራት እንዲያቆሙ የሚደረግ አለም አቀፍ ጥሪዎች እየጨመሩ መምጣታቸውን ተከትሎ ለሀገሪቱ የመሳሪያ አቅርቦት የሚያደርጉ ሀገራት እያቆሙ መሆናቸው ተገልጿል እነዚህ ጥሪዎች እየቀረቡ ያሉት በጋዛ በሲቪል ሰዎች ላይ የሚደርሰው ጉዳት እየጨመረ መምጣቱን ተከትሎ መሆኑ ተነስቷል አራት ወራት ባስቆጠረው የእስራኤል ሐማስ ጦርነት የሟቾች ቁጥር እየጨመረ መምጣቱን ተከትሎ ለእስራኤል ወታደራዊ ድጋፍ እያደረጉ አሉ በተባሉ ሀገራት ላይ ጫናዎችና ውግዘቶች እየተበራከቱ መጥተዋል ባለፉት አስር ዓመታት 68 በመቶ የእስራኤል የጦር መሳሪያዎች ከአሜሪካ የመጡ መሆናቸውን የስቶኮልም አለም አቀፍ የሰላም ምርምር ኢንስቲትዩት የጦር መሳሪያ ዝውውር ዳታ ቤዝ መረጃ የሚያመለክት ሲሆን ከአሜሪካ በመቀጠል 28 በመቶ የእስራኤል ጦር የታጠቀችው ጦር መሳሪያ የጀርመን ስሪቶች መሆናቸውን ተቋሙ ጠቁሟል ብሪታንያ ሌላኛው ለእስራኤል ጦር መሳሪያ አቅራቢ ሀገር መሆኗም ይነሳል ካናዳ አውስትራሊያ ና ፈረንሳይ ለእስራኤል በከፍተኛ ደረጃ የጦር መሳሪያ ከሚያቀርቡ ሀገራት መካከል ሲሆኑ አቅርቦታቸውን እንዲያቆሙም ከፍተኛ ጫና እየተደረገባቸው ይገኛል የኔዘርላንድ ፍርድ ቤት የኔዘርላንድ መንግስት የኤፍ 35 ተዋጊ ጀት አካላት ለእስራኤል መላክ እንዲያቆም የአንድ አመት ጊዜ ሰጥቷል የሀገሪቱ ፍርድ ቤት የኤፍ 35 ተዋጊ ጀት አካላትን መላክ አለም አቀፍ ህግን መጣስ ነው ሲልም አስታውቋል ቤልጅየም በበኩሏ ወደ እስራኤል የጦር መሣሪያዎችን የሚልኩ የሁለት ኩባንያዎችን ፍቃድ ማገዷም ተገልጿል በተመሳሳይ የጃፓኑ ኢቶቹ ኮርፖሬሽን ባሳለፍነው ሳምንት ከእስራኤሉ የመሣሪያ አምራች ኩባንያ ኤልቤቲ ጋር ያለውን የመሳሪያ አቅርቦት ስምምነት መቀየሩን አስታውቋል ሌላኛው የጦር መሳሪያ አቅርቦት ያቋረጠችው ሀገር ጣሊያን ትገኝበታለች የተወደዳዎች ተመልካቾቻችን የተለያዩ መረጃዎችን ስናደርስበት የቆየነው ነው የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር ዜናውን እየመራው ራቢያ ከደር ከእናንተ ጋር ቆይት አድርግ ያለው በያላችሁበት መልካም ቀ